ወጣት ሰለሞንና አድማሱ የሳውላ ከተማ አስተዳደር ያመቻቸላቸውን ብድር በመጠቀም በማህበር ተደራጅተው ወደ ስራ መግባታቸውን ይናገራሉ። ባንድ ማሽን ነበር እየሰራ ያለሁት ኮላ ያው መንግስት ባመቻቸው በስራ እድል ማለት ነው። እና ወደዚህ በማህበር ተደራጅቼ እና ወደዚህ ስራ ገባው። ማሽን ደሞ አልነበረኝም እና አሁን እንደምታዩ ያው ሁለት ማሽን ከመንግስት አገኘው። በስላሽ ብር ጀመረን ዛሬ ብዙ ደረጃ ላይ ነው ያለነው። እኛ አምስት ሰው ነን። በእኛ ላይ ደሞ ለሌላዎች እስራኤል ፈጠር ነው ሰባት ሰዎች አሉ። ይህ ማሽን ከመጣ በኋላ ብዙ ለውጦችን አይተናል። በአጠቃላይ የዞኑ መምጣት ራሱ ለኛ ትልቅ የስራ እድል ፈጠራ ነው። አሁን ላይ ብዙ ተሽከርካሪዎች አሉ በዞኑ እኛንን የምንሰራው። የአካባቢው ማህበረሰብ ገጠሩ ላይ ያለው ብዙ የእህል ወፍጮዎች አሉ። እነዛ ከዚህ ቤት ወላይታ ነበር የሚጫኑት፣ ሻሽመኔ ነበር የሚላኩት፣ አዲስ አበባ ነበር የሚላኩት። አሁን ላይ ግን ወደ ላይ የሚላክ ነገር የለም። ለማህበራቱ የመስሪያ ቁሳቁሶችንና ብድር በማቅረብ ከዚህ ቀደም ያጋጠሙ የነበሩ ችግሮችን መፍታት እንደተቻለ ተገልጿል። ለስራ እድል ፈጠራ ምቹ ሁኔታ ያደረገው ምንድነው? ክላስተር ማዕከላት ላይ ወጣቶችን በቀላሉ ወደ ክላስተር ማዕከላት ያስገባን፣ ከደቡብ ካፒታል ጋር በመቀናጀት ማሽነሮችን ያቀረብን ወደ ስራ እናስገባበት ሁኔታ ባይዞ ከፍተኛ ሆነ የስራ እድል የተፈጠረበት ሁኔታ አለ። ይሄ ዞን ወደዚህ ከመምጣቱ በፊት ወደ አርባ ምንጭ ዞን ይሄዱ ነበር የሰሩትን ስራ ኢቭን ለማሳየት መሐንዲስ ለማምጣት ወደ አርባ ምንጭ ዞን ይሄዱ ነው እያመጡ ፔመንት ፔሮላቸውም የሚሰራው በዛ ልክ ነበር። ይሄን አሰርተው ወደ ክልል ሄደው አዋጭነቱ ዝቅተኛ ነው። ማህበራት የሚከስሙበት የሚጠፉበት ሁኔታ በዚህ አግባብ ነበር። በጎፋ ዞን በሳውላ ከተማ እየተንቀሳቀሱ የሚገኙ ማህበራት የገበያ ትስስርና የመብራት መቆራረጥ ችግሮች በስራቸው ላይ ጫና እንደፈጠረባቸው ይናገራሉ። ማሳያ የምንለው ይሄ ተሰርቶ እዚህ ከተቀመጠ ማንም አያይም። ማቆሶ አሁን መስሪያ ቤት መንገዶች አሉ፣ የተለያየ መንገድ አለ። በመኪና ሲያልፍ ሰው ያ ቦታ ላይ አስቀምጠሽ አንቺ ጤና ይቃ ከሰራሽ ካወጣሽ ሰው አይቶ ይገዛል። ለዛ መስሪያ ማሳያ ቦታ ያስፈልገናል። አሁን በሚከታተሉን በመንግስት በኩል ምንም አይነት ችግር የለም። መብራት ኃይል ግን ችግር አለበት። የጎፋ ዞን አስተዳደር በበኩሉ ማህበራቱ የሚያነሷቸውን ክፍተቶች ለመፍታት እየተሰራ መሆኑንም ጠቁመዋል። ማዕከል ላይ ያለው ላይ ብቻ አይደለም ችግሩ ያለው፣ ገጠር ወረዳዎችም አሉ። መለኮዛ ብንሄድ፣ ገዘ ጎፋ ብንሄድ፣ ኡባ ደብረ ፀሐይ ብንሄድ፣ ዛላ ወረዳ ላይም ዙሪያችን ላይ ያሉ እነ ኦይዳ ወረዳ ከፍተኛ የሆነ መብራት መቆራረጥ አለ። እነዛ አካባቢዎች ያለው ቶፖግራፊ በጣም አስቸጋሪ ስለሆነ ፖሎች የመውደቅ ችግር አለ። ይህን ከእልፋ ጋር የተወሰነ ለመነጋገር ሞክረናል። በዞኑ አስተዳደር በክልል ምክር ቤት ጸድቆ የወጣውን አዋጅ ሰርኩላር ጽፈናል። ለሁሉም ወረዳ አስተዳዳሪና ለሁሉም ወረዳ ፋይናንስ እና ኢኮኖሚ ልማት ጽህፈት ቤት ተጽፎ ሁሉም ወረዳዎች ማህበራትን እያወዳደሩ ነው ስራ እየሰራን ያለ ነው። ይህን የተከታተልን ነው። በዞኑ 360 ማህበራት በተለያዩ በአነስተኛና ጥቃቅን የስራ መስኮች ላይ ተሰማርተው እየሰሩ ይገኛሉ።